ሰላም ይቃና ዜና ቅምሻ ነው ቃላ ባህሉ ነኝ የለቱ አንዷና ዜናዎች ፖሊስ የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ዑመር ቤተሰቦች ምስክሮች ላይ ጫና በማሳደር የመርመራ ስራዬን አክብደውብኛል አለ። በሶማሌ ክልል ከሐምሌ 26 እስከ 30 2011 ዓ.ም ተከስቶ የነበረውን ሁከትና ብጥብጥ በማስነሳት ለብዙ ዜጎች ህልፈት፣ የአካል ጉዳትና የንብረት መውደም ተጠያቂ ናቸው ያላቸውን አራት የክልሉ የቀድሞ ባለስልጣናት ላይ ከሶስት ወራት በላይ ምርመራ ሲያደርግ መቆየቱ ይታወሳል። ዛሬ ረፋድ ላይ የተሰየመው የፌደራል ከፍተኛ ፍርድ ቤት ለታ ምድብ አራተኛ ወንጀል ችሎት አብዲ መሐመድ፣ ረሃማ መሐመድ፣ አብዱረዛቅ ሳህኒና በተለየ መዝገብ እየታየ ያለው ፈርሃን ጣሂርን ጉዳይ ተመልክቷል። ባለፉት የመርመራ ቀናት የ28 ምስክሮች ቃል መቀበሉን 9.4 ሚሊዮን ብር ሄጎ ለተባለው ቡድን የወጣ ስለመሆኑ የሚያሳይ ማስረጃ ከክልሉ ኦዲተር ጀነራል መቀበሉን፣ የኢትዮጵያ መድን ድርጅት ጅግጅጋ ቅርንጫፍ ላይ 900 ሺህ ብር የንብረት ውድመት ስለመድረሱና ሌሎች ሰነዶችን መሰብሰቡን ለችሎቱ ገልጿል። በቀጣይም ተጨማሪ ምስክር ቃል ለመቀበል የትርጉም ስራዎችን ለማሰራትና በጅምላ የተቀበሩትን አስክሬኖች ለማስወጣት ተጨማሪ 14 ቀን እንዲሰጠው ችሎቱን ጠይቋል። የተጠርጣሪው ጠበቆች በበኩላቸው የፖሊስ ሪፖርት በደፈናው የቀረበ በመሆኑ የተጠርጣሪዎቹ መዝገብ ተለይቶ በምን ወንጀል እንደተጠረጠሩ በግልጽ ሊቀመጥ ይገባል፣ እንዲሁም ለትርጉም እየተባለ የሚጠየቅ ጊዜ አግባብ አይደለም በማለት ተቃውመዋል። ችሎቱም ክርክሩን አዳምጦና መዝገቡን አስቀርቦ ከተመለከተ በኋላ የምርመራ ቀኑን በመፍቀድ ለታህሳስ 11 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሜጀር ጀነራል ክንፈ ዳኘው ላይ 14 ቀን ለምርመራ ተፈቀደ። የፌደራል ከፍተኛ ፍርድ ቤት ለታ ምድብ 10ኛ ወንጀል ችሎት በከባድ የሙስና ወንጀል የተጠረጠሩትን የሜጀር ጀነራል ክንፈ ዳኘውና የኢትዮ ቴሌኮም የቀድሞ ዋና የኦፕሬሽን ኃላፊ ኢሳያስ ዳኘውን መዝገብ ለሶስት ተከታታይ ቀናት ተመልክቷል። ማክሰኞ ዕለት በዋለው ችሎት ፖሊስ ግለሰቦቹን የጠረጠሩበትን ነጥቦች በዝርዝር በጽሑፍ አቅርቦ ነበር። የቀድሞ የሜቴክ ዋና ኃላፊ ሜጀር ጀነራል ክንፈ ከዚህ ቀደም ከተጠቀሱት በተጨማሪ ከኮርፖሬሽኑ የሥራ ኃላፊነታቸው ውጪ የተለያዩ የመኖሪያ ቤትና የሆቴል ግዢዎች ላይ መሳተፋቸው በሪፖርቱ ተካቷል። በተጨማሪም ለአርቲስት ዝና ብዙ ጸጋዬ የ20 ቀን የአሜሪካ ቆይታ ከኮርፖሬት ፋይናንስ እና ኢንቨስትመንት የተሸፈነና በንግድ ባንክ በኩል የተከፈለ $7,687 እንደነበረ ሪፖርቱ ያስረዳል። ወንድማቸው ኢሳያስ ዳኘ ደግሞ በሶማሌ ክልልና ባሌ ዞን ለሚደረግ የሞባይልና ሲዲኤም ሳይቶች ግንባታ ያለ ጨረታ ዝምድናቸውን በመጠቀም ለሜቴክ ከ322 ሚሊዮን ብር በላይ ሙሉ ክፍያ ፈጽመዋል በማለት ፖሊስ ገልጿል። ለፖሊስ ሪፖርት ትላንት ምላሽ የሰጡት የተጠርጣሪው ጠበቆች በአሁኑ ሪፖርት የተካተተው አብዛኛው ነጥብ አዲስ መሆናቸውን ጠቅሰው በየጊዜው አዲስ ነገር የሚመጣ ከሆነ የጊዜ ቀጠሮ ማብቂያ አይኖረውም ብለዋል። አክለውም የፌደራል ጠቅላይ አቃቤ ሕግ ተጠርጣሪዎቹን በቁጥጥር ስር ከመዋላቸው በፊት ለሚዲያ በሰጡት መግለጫ የኦዲት ስራ ጨርሰናል ስለማለታቸው ደቂቃውን ገልጸው ፖሊስ ገና ኦዲት አስደርጋለሁ እያለ ተጨማሪ ጊዜ መጠየቁ አግባብ አይደለም ሲሉ ተከራክረዋል። በተጨማሪም አቶ ኢሳያስ በአንድ ወንጀል ብቻ ተጠርጥረው ሳለ ከዚህ ሰፊ መዝገብ ጋር የተጣመሩበት ምክንያት ግልጽ አይደለም ብለዋል። የፖሊስ ጅምር የምርመራ መዝገብ እንዲቀርብለት ትእዛዝ ሰጥቶ በሄደር ለዛሬ ያስተላልፈው ችሎቱ በዛሬ ቀጠሮ ለሁለቱ ተጠርጣሪዎች የተለየ ቀጠሮ ሰጥቷል። የተጠርጣሪ ሜጀር ጀነራል ክንፈ ምርመራ ሰፋ ያለ በመሆኑ 14 ቀኑን በመፍቀድ ለታህሳስ 8 ቀጠሮ የሰጠ ሲሆን ለኢሳያስ ዳኘው ደግሞ 10 ቀን በመፍቀድ ለታህሳስ 4 ቀጠሮ ሰጥቷል። በከባድ የሰብአዊ መብት ጥሰትና የሙስና ወንጀል የተጠረጠሩት ተስፋዬ ኦርጌ ላይ 14 ቀን ለምርመራ ተፈቀደ። የብሔራዊ መረጃና ደህንነት ኤጀንሲ የጸረ ሽብር የሥራ መምሪያ ኃላፊ የነበሩት ተስፋዬ ኦርጌ የሰኔ 16ቱን ቦምብ ፍንዳታ በማቀነባበር በቁጥጥር ስር መዋላቸው ይታወሳል። ከጥቂት ጊዜ ወዲህ ደግሞ በከባድ ሰብአዊ መብት ጥሰት ተጠርጥረው መዝገብ ተከፍቶባቸዋል። መዝገባቸው ትላንትናና ዛሬ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርቦ ነበር። በትላንትናው ችሎት ተጠርጣሪው ግለሰቦችን ከዚህ ቀደም በሽብርተኝነት ተፈርጀው የነበሩ ድርጅቶች አባል ናቸው በማለት በስውር እስር ቤት አስሮ በማሰቃየት በተጨማሪ ግለሰቦችን በማስፈራ 6 ሚሊዮን ብር ወስደዋል ሲል ፖሊስ ተናግሯል። ተጨማሪ ማስረጃዎችና የተጎጂዎቹን የምስክርነት ቃል ለመሰብሰብ እንዲረዳውም ፍርድ ቤቱን የ14 ቀን ጊዜ ጠይቋል። ተጠርጣሪው በበኩላቸው የነበራቸው የስራ ኃላፊነት የመረጃ ስራ መስራት እንጂ ሰውን የማሳሰር ስልጣን እንዳልነበራቸው ለችሎቱ አስረድቶ የተባለውን ድርጊት እንዳልፈጸሙ ተናግረዋል። ጠበቃቸው በበኩሉ ከሐምሌ 5 ጀምሮ ደንበኛቸው በሰኔ 16 ቦምብ ጥቃት ተጠርጥረው ጉዳያቸውን በፌደራል የመጀመሪያ ደረጃ ፍርድ ቤት ሲከታተሉ ቆይተው ክስ ሳይመሰረትባቸው ፖሊስ ሌላ አዲስ መዝገብ ከፍቶ ያለ ፍርድ ቤት መያዣ ማቅረብ አግባብ አይደለም በማለት ተከራክሯል። ችሎቱ የፖሊስ ጅምር የምርመራ መዝገብ በጽህፈት ቤቱ እንዲቀርብለት ትእዛዝ በመስጠት ነበር ለዛሬ ቀጠሮ የሰጠው። በዚህም ዛሬ መዝገቡን አስቀርቦ ከተመለከተ በኋላ ፖሊስ የጠየቀውን የምርመራ ቀን በመፍቀድ ለታህሳስ 8 ቀን 2011 ተለዋጭ ቀጠሮ ሰጥቷል። ዓለም አቀፉ የቴሌኮሙኒኬሽን ካምፓኒ ህዋዌ የፋይናንስ ዋና ኃላፊ በካናዳ ቫንኩቨር በቁጥጥር ስር ዋሉ። የግለሰቧ መታሰር የተሰማው የአሜሪካ ባለስልጣናት ህዋዌ በኢራን ላይ ጣለውን ማዕቀብ ጥሷል በሚል ጥርጣሬ በካምፓኒው ላይ ምርመራ ማካሄድ መጀመራቸው ከተነገረ በኋላ ነው። የካናዳ የፍትህ ሚኒስትር የህዋዌ የፋይናንስ ዋና ኃላፊና የካምፓኒው መስራች ሬን ዣንፊ ሌጅ ሜንግ ዋንዦን ባለፈው ቅዳሜ ቁጥጥር ስር መዋሉን አስታውቋል። የፍትህ ሚኒስትሩ ባወጣው መግለጫ የግለሰቧ የዋስ ጥያቄ በነገው ዕለት በፍርድ ቤት የሚታይ ሲሆን ግለሰቧ ለአሜሪካ ተላልፋ ልትሰጥ እንደምትችል ጠቅሷል። ሚኒስትር መስሪያ ቤቱ ሜንግ በጠየቁት የህትመት እገዳ ምክንያት ተጨማሪ ዝርዝር መረጃ መስጠት እንደማይችል አስታውቋል። የካናዳ እርምጃ ከቻይና ጠንካራ ተቃውሞ የገጠመው ሲሆን ግለሰቧ በፍጥነት እንድትለቀቅ የአገሪቷ መንግስት ጠይቋል። እርምጃውንም ከባድ የሰብአዊ መብት ጥሰት ሲል ኮንኖታል። ሁዋዌ በበኩሉ ግለሰቧ የጣሰችው ምንም አይነት ህግ ስለመኖር መረጃ እንደሌለው ጠቅሶ ካምፓኒው ህግን ተከትሎ እንደሚንቀሳቀስ ገልጿል። የአሜሪካ ደህንነት ኃላፊዎች ሁዋዌ የብሔራዊ ደህንነት ስጋት ነው በሚል ጥንቃቄ ሲከታተሉት መቆየታቸው ይነገራል።